ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ የምሽት ትዕይንተ ዜናችን እንደቀጠለ ነው። አብራችሁን ቆዩ። አሁን ደግሞ አዲስ አበባ ከሚገኙ ስቱዲዮአችን ቃሪ መረጃዎችን ልታደርሰን ቃልኪዳን ሐሰን እየጠበቀችን ትገኛለች። ወደዛው እናምራ። ጤና ይስጥልን ክቡራን ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ልዩ ልዩ ጉዳዮችን የምንዳሰስበት የዜና ሰዓታችን ተጀምሯል። እንድትከታተሉን በአክብሮት ጋብዝኩ። በቅድሚያም በተለያዩ ችግሮች እየተጎዳ ያለውን ኢኮኖሚ ለማሻሻል ያርሶ አደሩና ባለሀብቱን ቅንጅት ያሰራር ማጠናከር ይገባል ሲሉ የፖለቲካና ኢኮኖሚ ተንታኙ አቶ ሸዋፈራው ሽታሁን ተናገሩ። በውጭ የሚሰነዘንብን ጫና መቋቋም የምንችለው በመሰረታዊነት ኢኮኖሚያችንን ማሳደግ ስንችል ብቻ ነው ብለዋል ተንታኙ። ተጨማሪውን ከበለጠ ታረቀኝ እንከታተል። ግብርና ለኢትዮጵያ ኢኮኖሚ የጀርባ አጥንት ቢሆንም የዘርፉ ዋና ተዋናይ የሆነውን ያርሶ አደሩን ህይወት በተጨባጭ ለመለወጥ ባለመሰራቱ የሀገሪቱ ኢኮኖሚ ከጊዜ ወደ ጊዜ እያሽቆለቆለ መጥቷል። ለድገቱ ማነቆ የሆኑት ቢሮክራሲያዊ ያሰራር ዘዴዎችን በማስወገድና ዘመናዊ አሰራርን በመዘርጋት አገር በቀል ኢኮኖሚን እውን ማድረግ አማራጭ የሌለው አይነተኛ መሳሪያ እንደሆነ የምጣኔ ሀብት ባለሙያዎች ይመክራሉ። በመሆኑም የግብርና ምርትና ምርታማነትን ለማሳደግ ያርሶ አደሩንና ባለሀብቱን ቅንጅታዊ አሰራር ማጠናከርና የድገት ልኬቱን በውጤት መመንዘር ይገባል ሲሉ የፖለቲካ ኢኮኖሚ ተንታኙ አቶ ሸዋፈራው ሽታውን ይናገራሉ። ገበሬና ባለሀብትን ያስተሳሰርክ እማሳው ላይ ስራ ቢሰራ አንደኛ ነገር ምርት ቡም ሲያደግ እንደ ሀገር የምንበላው የምንጠጣው በቂ ነገር ይኖርናል። ዴን ኤክስፖርት ማድረግ እንችላለን። ኤክስፖርት ስናደርግ ደግሞ ዶላርና ፓውንድ የማረክን ወደ ሀገር ውስጥ ማስገባት እንችላለን። ይህን ስናደርግ ደግሞ የካፒታል ክምችት ይፈጠራል። ይሄ የሚከማቸው ሀብት ዩኖ ሴቪንግ ላይ ለምሳሌ ለቁጠባ የሚሆን በቂ ገንዘብ ይኖረናል። የተቆጠበ ገንዘብ ማለት ለምሳሌ አንተ በአንድ ጉዳይ ላይ ኢንቨስት ማድረግ ብትፈልግ የት ከተቆጠበው ገንዘብ ላይ ተበድረህ ኢንቨስት ታደርጋለህ። ካፒታል ካፒታልን እየወለደ ትርፍ ትርፍን እየወለደ የሚሄድበትን ሂደት መከተል ነበረብን። ወደድንም ጠላንም ዓለም የጉልበተኞች ነች የሚሉት አቶ ሸዋፈራው በሀገራችን ላይ በተለያየ መልኩ ከውጭ የሚሰነዘሩት ጫናዎች ድህነታችንን እንደ መልካም አጋጣሚ በመጠቀም በመሆኑ ይህን ለመቋቋም ኢኮኖሚያችንን ማሳደግ አማራጭ የሌለው መፍትሄ ነው ይላሉ። ዓለም የጉልበተኞች ናት፣ ወደፊትም ይሄ ይቀጥላል። ዋናው ነገር የኢኮኖሚ ጡንቻ ነው። ዲፕሎማሲ በለው ፊዚካሊ የሚታወጅበት ጦርነት በለው የፕሮፓጋንዳ ዋርፌር በለው ስሩ ዋናው ብልቱ ምንድነው ካልከኝ ኢኮኖሚ ነው። አሁን ህዝባችን አሜሪካ ምን አባቷ ጥቅም የሚያስገኝላት አገር እስከሆነ ድረስ አንዳንዴም ጃስ ይያለች ይያባበለችም ዩኖ ትሪት አረጋለች ለትይዝ ለተጨበጠ ካልቻለች የመጨረሻው ነገር ግን ሚሊተሪ ኦፕሬሽን። ኢትዮጵያ በልማት ተሰማርቶ ለውጥ ማምጣት የሚችል ከፍተኛ ቁጥር ያለው ወጣት ባለቤት እንደሆነች የሚናገሩት ተንታኙ ወጣቱን የልማት መንገዱን ማሳየትና አስፈላጊውን ድጋፍ ማድረግም ይገባል ብለዋል። ወጣቱ ካልቸር እንዲቻሻል ጥረት ማድረግ ዩኖ ለምሳሌ ጫት ያመሰኳ ከመሆን ሲያነብ እንዲውል ዩኖ ትምህርት የሚሰጥበትን የሚዲያ ፕሮግራሞች ፈንድ ማድረግ ቢቻል እንደሱ ነው። መስጠትማ ነገም ይጠብቃል። የመንግስት ሹማምንት ደግሞ ፖለቲካ ውስጥ የሚገባው ለታጋይነት ነው እንጂ ለቅንጦት ኑሮ አይደለም። ኢትዮጵያ ውስጥ ግን politics is a pure game በነገራችን a pure business game። ስለዚህ ፖለቲካ ውስጥ የምትገቡ የተሾማችሁ ሰዎች ደግሞ ለቅንጦት ሳይሆን ለትግል ነው የገባችሁት ነው። ለቅንጦትማ ከሆነ በነጻነት የራስን ቢዝነስ ከፍተ መንግስት ወጣቱ ጊዜውንና ጉልበቱን ተጠቅሞ ራሱንና ሀገሩን በዘላቂነት እንዲጠቅምም አሳ ከመስጠት ይልቅ አሳ የሚያጠምድበትን ፍልስፍና ሊያስተምረው ይገባል ብለዋል። በኢትዮጵያ ሰብአዊ እርዳታ ለማድረግ የሚገባው ዓለም አቀፍ ሰብአዊ እርዳታ ሰጪ ተቋማት የተባበሩት መንግስታት ድርጅት ያወጣቸው መርሆች በጠበቀ መልኩ መሆን አለበት ተባለ። የሀገሩ ሉዓላዊነት የሚዳፈሩ እርዳታ ሰጪ ተቋማት ከድርጊታቸው መታቀብ እንዳለባቸው ተመላክቷል። ገንዘብ ታደሰ። አሸባሪውና ወራሪው የህዋት ቡድን የከፈተውን ወረራ ተከትሎ በርካቶች ህይወታቸውን አጥተዋል። ቤት ንብረታቸው መውደምና ከቀያቸው ተፈናቅለው የሰቆቃ ኑሮ እንዲኖሩ ምክንያትም ሆኗል። በዚህ ጦርነት በሚሊዮን የሚቆጠሩ ሰዎች ተፈናቅለዋል። ለነዚህ ሰዎች ሰብአዊ እርዳታ ማድረግ አስፈላጊ መሆኑን ተከትሎ ዓለም አቀፍ እርዳታ ሰጪ ተቋማት ሰብአዊ እርዳታ ለማድረግ ወደ ኢትዮጵያ ገብተዋል። ምንም እንኳን ተግባራቸው ፍየል ወዲያ ቀዝምዝም ወዲህ ቢሆንም እነዚህ የእርዳታ ሰጪ ተቋማት እርዳታ ለመስጠት ወደ ተለያዩ ሀገራት ሲገቡ ሊጠብቋቸው የሚገቡ መርሆች መኖራቸውን በደብረ ብርሃን ዩኒቨርሲቲ ዓለም አቀፍ ግንኙነት መምህር ማዓዛ ተክለ አረጋይና በአማራ ክልል ፍትህ ቢሮ የክልል አቃቢ ህግ አስጨናቂ አድነው ይናገራሉ። ዓለም አቀፍ እርዳታ የሚያደርጉ
ድርጅቶች ወደ ውስጥ በሚገቡበት ሰዓት ምን መደረግ እንዳለበት ምን መደረግ እንደሌለበት ግልጽ ብሎ የተቀመጡ መርሆች አሉ። እነዚህ ምንድናቸው? የመጀመሪያ ሂዩማኒቲ ነው። ሂዩማኒቲ የምንለው ሰው ተኮር በቃ ሰው ጉዳት ሲደርስበታል በጦርነት የታወቀ ነው። በሁለቱም ግሩፕ መካከለች በመካከል ምንም አይነት ዲፈረንስ ሳይኖር ሂዩማኒቲ የሚለውን ነገር ወይም ደግሞ ሰውኛ ጉዳት የደረሰበትን ትሪት ማድረግ ነው። በሚቀጥለው ደግሞ ኒውትራሊቲ ነው። ገለልተኛ መሆን አለበት። የኛው ቡድን ደግፎ የኛው ቡድን የሚያጣጥለው ወይም ደግሞ የኛው ትክክል አይደለም የኛው ትክክል ነው ብሎ የሚላቸው ነገር ምንም አይነት ነገሮች መኖር የለባቸው። የሚጠቀሰው መርህ ምንድነው? ያለማዳላት መርህ ነው። ወይም ደግሞ principle of impartiality ይባላል። እርዳታ ሰጪ አካላት እርዳታ በሚሰጡበት ጊዜ በየጦርነቱ ተሳታፊዎች ለአንደኛው ወገን አድሏዊ ሆኖ መታየት የለባቸው። እነዚህ ዓለም አቀፍ የርዳታ ሰጪ ተቋማት ያለመከሰስ መብት ያላቸው ቢሆንም ከተሰጣቸው ኃላፊነት ውጪ ሲሰሩ ከተገኙ ያለመከሰስ መብታቸው እንደሚነፈግም ነግረውናል። ከፍ ያለ የሰብአዊ መብት ጥሰት ፈጽመው ከሆነ እነዚህ ዓለም አቀፍ የርዳታ ሰጪ ተቋማት ያለመከሰስ መብታቸው ሊነሳ ይችላል። ስለዚህ አገራት ለተባበሩት መንግስታት ድርጅት ሴክሬታሪ ጀነራሉ ማመልከቻ አስገብተው ሴክሬታሪ ጀነራሉ ደግሞ ለተባበሩት መንግስታት ድርጅት ጀነራል አሰምብሊ ቀርቦ ከታየና ይነሳል የሚባልበት ምክንያት ካለ ከተነሳ በኋላ ነው እነዚህ የርዳታ ዓለም አቀፍ እርዳታ ሰጪ ተቋማትን በተለይም ደግሞ የተባበሩት መንግስታት የስፔሻላይዝድ ኤጀንሲ የሚባሉትን ማስጠየቅ የሚቻለው ማለት ነው። 100% ከተሰጣቸው ዓላማ ውጪ የሚሰሩ ከሆነ 100% ተጠያቂ ናቸው። ነገር ግን አቅም ይጠይቃል። የፖለቲካ አቅም ይጠይቃል። የኢኮኖሚ አቅም ይጠይቃል። የብዙ ነገሮች የቴክኖሎጂ አቅም ይጠይቃል። በጣም ብዙ የሚፈልጋቸው ነገሮች አሉ። ምንድነው መደረግ ያለበት? የኢትዮጵያ መፍረስ የማይፈልጉ ሰዎችን አንጥሮ በማውጣት እነዛ ክትትል እንዲያደርግ በነዛራታ ድርጅቶች ላይ ክትትል እንዲያደርግ ማድረግ ነው። ዓለም አቀፍ የርዳታ ሰጪ ተቋማት የተባበሩ መንግስታት ድርጅት ያወጣቸውን መሰረታዊ መርሆች በመጠበቅ ሊሰሩ ይገባቸዋልም ተብሏል። መንግስት ባለበት አካባቢ የሰብአዊ እርዳታውን በበቂ ሁኔታ ያለመስጠት ወይም ደግሞ የተሰጠው ትኩረት አናሳ መሆን፣ በሌላ በኩል ደግሞ አማጽያኑ እርዳታው ሲደርስ አይተናል። ይሄ ምንድነው? ቀድም ዘ ፕሪንሲፕል ኦፍ ኢምፓርሻሊቲ ወይም ደግሞ ያለማዳላት መርህ ያለው እየተተገበረ አይደለም። ትኩረት የሚሰጠው ብቻ ኢትዮጵያን እንዴት አድርገን ነው ይሄንን አሸባሪ ቡድን ወደፊት አምጥተን ኢትዮጵያን በቁጥጥራችን ስር የምናደርገው ነው። ይሄ ህዋት ነው ይሄኛው የኢትዮጵያ መንግስት ወይም ደግሞ የፌደራል መንግስቱ ነው ብለን አይደለም፣ ወይም ደግሞ ይሄ የአማራ ህዝብ ነው ይሄኛው የትግራይ ህዝብ ነው ብሎ አይደለም። እሱ የሂውማን ዲስትራክሽን ላይ ነው ማተኮር ያለበት። የእርዳታ ሰጪዎች ድጋፍ ለማድረግ በሚገቡበት ወቅት የሀገራትን ማህበረሰቡ በማጋለጥ ኃላፊነቱን ሊወጣ ይገባልም ተብሏል። ሀገራዊ መሰረተ ልማቶች በአፋጣኝ ተሰርተው ለህዝቡ አገልግሎት እንዲሰጡ ለማድረግ ግብር ከፋዩ ግብርን በአግባቡ መክፈል የውዴታ ግዴታው ነው ሲሉ በግብር ከፋይነት በገቢዎች ሚኒስቴር እውቅና የተሰጣቸው የግል ተቋማት ተናገሩ። የገቢዎች ሚኒስቴር የውስጥ አሰራሩን እያዘመነ መምጣቱ ግብር ከፋዩ በወቅቱ ግብሩን እንዲከፍል አድርጎታልም ብለዋል። ኤልሳ ጉሽ ዝርዝር ይዛበታለች። የገቢዎች ሚኒስቴር መስሪያ ቤት በ2013 በጀት ዓመት 279.4 ቢሊዮን ብር በመሰብሰብ የቅዱን 94% ማሳካት ችሏል። የሀገር ውስጥ ታክስ፣ የውጭ ንግድ ቀረጥና የሎተሪ ትርፍ የበጀት ዓመቱ ገቢ የተሰበሰበባቸው ናቸው። የኮሮና ቫይረስ ወረርሽኝ፣ ሀገራዊ ወቅታዊ ጉዳዮች ግብርን በአግባቡ ለመሰብሰብ ተግዳሮት የሆኑ ጉዳዮች መሆናቸውንም ሚኒስቴር መስሪያ ቤቱ አስታውቋል። ሚኒስቴር መስሪያ ቤቱ የግብር ከፋዩን ግዴታዎች አሟሉ፣ ግብራቸውን በወቅቱ ለከፈሉ ግብር ከፋዮችና ታክስ ማጭበርበር ለሚታገሉ ተቋማት እውቅና መስጠቱ ይታወሳል። በግብር አሰባሰብ ሂደቱ ላይ ግብርን ለማጭበርበር የሚሞክሩ ተቋማትን ማጋለጥና ግብርን በወቅቱ መክፈል ሀገራዊ ግዴታ መሆኑንም እውቅና የተሰጣቸው ተቋማት ያነሳሉ። እንደ ሀገር ያለው ትርጉም ጨከን ብሎ ሙስናን ታገላለ ብሎ ለሚታገል የመንግስት ትልልቆቹ ቢሮዎች ታች ያሉትን ባንደፍርም ትልልቆቹ ቢሮዎች ግን ክፍት ናቸው። ግብር መክፈል ሀገርን ወገንን መደገፍ ነው። ከመንግስት ምንም የተጭበረበረ ነገር ሳናረግ የሰራነውን ግብር መክፈላችን አስደስቶኛል።
በዚህ ደግሞ በእውነተኛ ነገር ተሸላሚ መሆን ደግሞ ያስደስታል። አገር የምትገነባው እንግዲህ በገቢ አገር ልማቱም ብልጽግናው ምንሻው ነገር ሁሉ ለኛ ለሚቀጥሉ ለልጆቻችን ምናስባትን ኢትዮጵያ መገንባት ምንችለው የተሻለ የኛን ግዴታ ስንወጣ ነው። ሀገራዊ መሰረት ልማቶች በአፋጣኝ ተሰርተው ለህዝቡ አገልግሎት እንዲሰጡ ለማድረግ ግብር ከፋዩ ግብርን በአግባቡ መክፈል የውዴታ ግዴታም ነው ይላሉ። ያሱን ግብርም የከፈለ ሰው ተኝቶ ያድራል፣ ያልከፈለ ተኝቶ ያድርም ላሉት ክቡር ጠቅላይ ሚኒስትሩ ያው ከፍሎ ተኝቶ ማደር ይሻላል። የመንግስትም ግብር ኃላፊነትን መወጣት በሰዓቱ ታክስ መክፈልና ቫትም የመንግስት ኃላፊነት ነው። የመንግስት የህዝብ ገንዘብ ነው ተሰብሳቢ ነው ቫት ይወሩ ቫትን ማሳወቅ ግብርን መክፈል ተገቢ ነው ብዬ አምናለሁ። እንደኛ ተሸላሚ እንዲሆኑ ሁላችንም ከትንሽ ተቋም እስከ ትልቅ ተቋም ያለው ከግለሰብ ጀምሮ ከኢንካም ታክስ ጀምሮ እያንዳንዱ ሰው የሚያስፈልገውን ነገር ቢያደርግ ይሄ ተጠራቅሞ ነው መንገድ የሚሰራው ግድባችን የሚያልቀው አገራችን በልጽጋ የምናየው ጤና ተቋማቶቻችን የሚሻሻሉት የትምህርት ደረጃዎች የሚለወጡት ትላልቅ ተቋማቶች የሚገነቡልን ምንሻተን ኢትዮጵያን በልጽጋ ማየት የምንችለው ሁላችንም የሚጠበቅብን ስናደርግ ነው። ሚኒስተር መስሪያ ቤቱ የግብር አሰባሰብን ለማዘመን አዳዲስ አሰራሮችን ማስፈኑና በግብር አከፋፈሉ የሚታዩ ችግሮችን ለመፍታት የሚጥሩ ተቋማት ጋር በጥምረት መስራቱ ግብር ከፋዩን የሚያበረታታ ነው ብለዋል። የግብር ከፋዩም ጊዜውም ዛም እንትኑ መንገላታት ስለሌለ አሁን ብዙ ነገሮች ኦንላይን ያረጉ ነው ያሻሻሉ ነው እና ይሄ ይበል የሚያሰኝ ነው እና አሁን ላይ ያለው ነገር በጣም ደስ የሚል ግን የበለጠ ከዘመኑ ጋር የሚሄድ ቴክኖሎጂን ቢጠቀሙልን ደግሞ የበለጠ የተሻለ ይሆናል። በፊት ሙስና ማጋለጥ በጣም ከባድ ነበር። ባጋለጥን ልክ በሰፈርን ልክ እንሰፈራለን። ያንን እንፈራው ነበር። አሁን ግን ሙስናን ማጋለጥ ክብር ነው። እኔ ዛ ተቋም ሲሄድ ማፍር አይደለም። እኔን ቀናብ የሚሄድ በፊት እኛ አጋልጠኛው ነበር አንገተም እንደፈውና በአንጻራዊነት አጋዥነት አለ ተባባሪነት አለ። ገቢዎች ሚኒስተር በ2013 በጀት አመትም ግብርን በአግባቡ ለከፈሉ 300 የግልና የመንግስት ድርጅቶች እውቅና የሰጠ ሲሆን በ2014 በጀት አመት 360 ቢሊዮን ብር ከሀገር ውስጥ ታክስ ከውጭ ንግድ ቀረጥና ከሎተሪ ትርፍ ለመሰብሰብ ማቀዷል። የቁጠባ ባህልን ለማሳደግ ሁሉም በየስራ ድርሻው ትብብር ሊያደርግ ይገባል ሲል የኢትዮጵያ ንግድ ባንክ አስታወቀ። ባንኩ ለ45 ቀን የሚቆየውን ሶስተኛውን የቁጠባ ንቅናቄ ማስጀመሪያ መርሃ ግብርም አካሂዷል። ራሂል ደምሰው። የኢትዮጵያ ንግድ ባንክ ቁጠባ ለሀገርና ለዜጎች ያለውን አስተዋጽኦ በመረዳት ለተሻለ ነገ ዛሬ ቁጥቡ በሚል መሪ ሐሳብ ለሶስተኛ ጊዜ ያዘጋጀውን የቁጠባ ንቅናቄ መርሃ ግብር አስጀምሯል። የኢትዮጵያ የቁጠባ ልምድ ከ22% ያልበለጠ ነው ያሉት የኢትዮጵያ ንግድ ባንክ ፕሬዝዳንት አቤሳኖ ባንኩ ቁጠባን ካስጀመረበት ጊዜ ጀምሮ ለውጦች መኖራቸውን ጠቅሰዋል። ኢትዮጵያ የምታስመዘግባቸውን የልማት ስኬቶች አጠናክሮ ለማስቀጠልም በፈቃደኝነት ላይ የተመሰረተ የዜጎች የቁጠባ ባህል መጠናከር ወሳኝ ነው። ባንካችን የቁጠባ ባህል የማዳበርን አስፈላጊነት ተገንዝቦ ሀገራዊ የቁጠባ ንቅናቄውን የዓለም የቁጠባ ቀንን በሚያካትት ጊዜ ውስጥ ያካሂዳል። ይህን መልካም ጅምር በተጠናከረ መልኩ ማስቀጠል ከቻል ለውጥ እንደምናመጣም ያለፉት 2 ዓመታት ጅምሮች ያመለክታሉ። በሀገራችን አጠቃላይ ወደ ባንኮች በቁጠባ የገባ ገንዘብ መጠን ስንመለከት እንደ አውሮፓ አቆጣጠር በጁን 2014 የ2.5 ቢሊዮን የነበረው ቁጠባ ወደ 638 ቢሊዮን ብር ያደገ ሲሆን በ2021 በነሐሴ ወር 1.4 ትሪሊዮን ደርሷል። ይህ ከፍተኛ እድገት ቢታይም በሀገራችን የቁጠባ ምጣኔ አሁንም አነስተኛ ነው። ኢትዮጵያ ዘመናዊ የቁጠባ ባህሏ እንዲያድግ ግንዛቤ ማስጨበጫዎች በስፋት መሰራት እንዳለባቸው አቶ አቤ ጠቁመው ለቀጣይ 45 ቀናት በእምነት ተቋማት፣ በትምህርት ቤቶችና በንግድ ቦታዎች የቁጠባ ማስጀመሪያ ንቅናቄዎች ስለሚደረጉ ሁሉም በየድርሻው ትብብር እንዲያደርግ ጠይቀዋል። የተረጋጋ ሕይወት መምራትና የሀብት መፍጠር የሚቻለው ደግሞ የቁጠባ ባህል ሲዳብር ነው። የቁጠባ ንቅናቄያችን ዋና ትኩረትም በህብረተሰቡ ዘንድ የቁጠባ ግንዛቤን ማሳደግ፣ ትክክለኛ የገንዘብ ማስቀመጫ ቦታ ባንክ መሆኑን ማስገንዘብ እና ተጨማሪ አዳዲስ ቆጣቢ ደንበኞች ዜጎችን ማፍራት ነው። የግንዛቤ ማስጨበጫ መርሃ ግብሩ እንዲሳካና በባንኩ የቆጣቢ ደንበኞችን ቁጥር ለማሳደግ የሚደረገው ዘመቻ ፍሬያማ እንዲሆን
ሚዲያዎችና ሌሎች ባለድርሻ አካላት የበኩላችሁን እንድትወጡ ደንበኞች በቁጠባ የሚያሰባስቡት ገንዘብ ለሀገር ፈንድና ለባለሀብቶች የብድር እንቅስቃሴን ስለሚጨምር ዜጎች በኑሮ ውድነት ሳያሳብቡ አኗኗራቸውን በቅድ በመምራት ቁጠባን ማሳደግ ይቻላል ያሉት ደግሞ የባንኩ የሰራተኞች ማህበር ፕሬዝዳንት አቶ ኦላኒ ሰይቃ ናቸው። የገቢ ምንጮቻችንን መጨመርና ገቢያችንን ማሳደግ ጥሩ ነገር ሆኖ ከዚያም በላይ ደግሞ ያገኘነውን ገቢ ለነገ በሚጠቅም መልኩ በአግባቡ መጠቀም ወሳኝ ነው። ይህ ሲባል አሁን ባለንበት ወቅት የኑሮ ውድነት የመቆጠባቂ አቅማችንን አይፈታተንም ማለት አይደለም። ነገር ግን ከሱ በላይ የመቆጠባቂማችንን በእጅጉ የሚጎዳው የአኗኗራችን ዘይቤ ነው። ምክንያቱም ዛሬ ብዙዎቻችን ከምናገኘው ገቢ በላይ ወጪ እያወጣን ተበድረን እስከ መብላት እየደረስን ስለሆነ ይሄ ሊስተካከል ይገባል። የተወደዳችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ሲደርሱ የነበሩ ዘገባዎች በዚሁ ተጠናቀዋል።